ገለጻኹም እዚ ኣብ ነሶኮፍ ሓሙስ ብሃማማት እናተወደበ ዝግበር ናይ ዘተመደብ እዩ ሎም መዓልትኻ ከምቲ ልሙድ ክንዛተ ኢና ማለት እዩ ናይ ሎም መዓልቲ ጋሻና ከምቲ ኣብታ ምልክት ታሪኹማ ዘለኹም ክቡር ደራሲ ኣቶ ሃይለ ስላሴ ወልዱ እዩ ኣቶ ሃይለ ስላሴ ወልዱ ደራሲ ናይ መፅሓፍ ሓመድ እድሪስ ኣዋተ እዩ ማለት እዩ ስለዚ ኣብታ መፅሓፍ ዘለኩም ተመፅጦ ገምጋም ይኹን ካልእ ኣብዚ ቅድሚኹም ኮይኑ ንኸሰምዓኩም ሎም መዓልቲ ነቲ ክቡር ግዜ ወፊዩ ኣብዚ ምሳና ተረኪብሎ ንኣቶ ሃይለ ስላሴ ናብ መድረኽ ይዕድሞ ማለት እዩ ብዛዕባ ዝደረስኳ መፅሓፍ ሓመድ እድሪስ ኣዋተ መብርሂ ንክህብ ስለ ዝዓደምኩምኒ ክብረት ይሃበለይ እናበልኩ ፈለማ ነብሰይ ከላልፍ ቆድረ እዩ ኣነ ኣቶ ሃይለ ስላሴ ወልዱ ዘይበንኩ ተጋዳላይ ሃይለ ስላሴ ወልዱ ይበሃል ብ1948 እየ ተወሊደ ልክ ዓብዛ ወርሒ እዚኣ ስለዚ ድሕሪ ቁሩብ በዓልታት ወዲ 70 ዓመት እየ ማለት እዩ መባእታን ማእከላይን ትምህርቲ ኣብ ሰገነይቲ ካልኣይ ደረጃ ኣብ ደቀ ምሓረ ኢንስቲትዩት ምስልጣን መምህራን ቀዳማይ ዓመት ዩኒቨርስትን ኣብ ኣዲስ ኣበባ ኢትዮጵያ ተማሂረ ኣብ 1970 ክሳብ 1973 ከም መምህር ኣብ ጋምቤላ ከም ፀሓፊ ኣብ መንገዲ ኣየር ኢትዮጵያ ሰሪሐ ካብ 1973 ክሳብ 1975 ውድብ ስለ ዝነበርኩ ብፖለቲካ ተኸሲሰ ኣብ ኣለም በቃኝ ኣዲስ ኣበባ ተኣሲረ ብድሕሪ እዚ ብ1976 ኣብ ህዝባዊ ሓይልታት ተሰሊፈ ክሳብ መወዳእታ 1982 ኣብ ተዋጋኢ ሰራዊት ኣብ ብሪጌድ 70 ካብ 1983 ክሳብ 1992 ካ ኣብ ክፍሊ ዜና ኣገልግለ ካብ 1992 ክሳብ 2011 ድማ ኣብ መንገዲ ኣየር ኤርትራ ኣብ ክፍሊ ምምሕዳር ሰሪሐ ምስ ዝቐረበኒ ናይ ኣንበብቲ እዋናዊ ውሕቶ ርእቶ ዝተዛመደ ነዛ መፅሓፍ ክደርስ ዝደረኸኒ እንታይ እዩ መዓስ ተጀሚራ ሓፂር ትሕዝታ ምንጪ ሓበሬታ ዘጋጠመኒ ብድሆታት ስለምንታይ 35 ዓመትን ካልእን ክገልፅ እዩ ሓመድ እድሪስ ኣዋተ ዘርእስታ መፅሓፍ ንክፅሕፍ ዝደረኸኒ ኣብ 1958 ባንዴራ ኤርትራ ወሪዳ ብናይ ኢትዮጵያ ምስ ተተክአት ብዘይካቶም ንረብሖኦም ዝቐድሙ ፅልዋታት ናይ ማሕበር ኣንድነት ዝነበሮም ብዙሓት ሃገራውያን ሕጂ ናይ ከባቢ ዝዛረብ ዘለኹ መምሃራን ዓበይቲ ተምሃሮ ናይ ሽዑ ዓበይቲ ተምሃሮ እቶም ተምሃሮ ናይ ሚድል ስኩል እዮም ነይሮም ማለት እዩ ሰራሕተኛታት ወዘተ ይጉህዩ ነይሮም ጓህል ስምዖም ነይሩ ሽዑ መዓስ ሸቦረ ክካየድ ጀሚሩ ምስኡ ከዓ ድሌት ናይ ናፅነት ገንፊሉ ኣብ ከምዚ ዓይነት ኩነታት ኣብ 1961 ሓመድ እድሪስ ኣዋተ ንናፅነት ሸፊቱ ተባሂሉ እዚ ሰብዚ ጥይት ዘይሃርሞ ተኩሱ ዘይስሕት እንተደልዩ ኣፍንጫዊ ናይ ስሕታን እንተደልዩ ንዓይኑ ናይ ስሕታን እዩ ዝሃረሞ ጥይት ናብ ማይ ዝቕየር ከም ዑፍ ካብ ኣብ ብህዋ ዘንሳፍፍ ይበሃል ስለ ዝነበረ ናይ ሽዑ መናእሳያት ብኡ ክንምሰጥ ጀሚርና እቶም ዓበይትና ብዛዕባኡ ክድነቑ ክንርኢ ከለና ከዓ ዝበልዎ ክንደግምን ኣዝና ክንፅሎን ክኢልና እዚ ጦብላሕታት እዚ ምሳይ ስለ ዝዓበየ ኣብ ደረጃ መፅሓፍ በፂሐ ድረውን እንኮ መፅሓፍ ፅሒፈስ ደራሲ ኣይ ተባሂለ ኣብ መንጎኹም ትረኪብ ኣለኹ እቲ ነዛ መፅሓፍ ክፅሕፍ ዝደረኸኒ ምክንያት ወይ ድማ ቀንዲ ዕላማ ከዓ ድሓር ዝበፃሕክዎ እቲ ኣብ ውስን ከባቢታት ኣብ ተባህለ ጥራይ ተሓፂሩ ዝነበረ ታሪክ ሓመድ ፅውፅዋይ ኮይኑ ከይተርፍን ሓቂ ከይጠፍእን ኩሉ ኤርትራዊ ንክፈልጦን ኢለ የደሪሰ ናብ ሰወራ ምስ ወፃእኹ ኣብቲ ፈለማ ኣብ ሰራዊት ስለ ዝነበርኩ ከምቲ ዝነበረኒ ባህጊ ኣብ ብዙሕ ከባቢታት ዘየረ ታሪክ ናይ ሓመድ ክስንድ ከፅንዕ ዕድል ኣይነበረኒ ሽዑ
تلقوهي موجا أمبر مدرسة ينبر سلزخونة أبتو وانتي نزام الصحف الملكت سمع أخو أمبر زأكوكو حبرت هذا تينبر بزعب حامد كفلت قنت قدس النتني كل جزء أبشين شاعت تميتن سمعين حدن كنات حد حد أبز كايدول زنبر أوان أبتو قربة مع عسكرنا يتقاد لحرنات إرتراي نعوم مستقاط أصرناه زحزح زبل ورقة تنيرو أنا ناوي قوينيري من حامد دليل كونغون قن أقعد أمي متاع عين صور قت مهانو كان بب حسوا كل كله بزعب حامد تجلس حتى صار شايف ترخيه زيا بموت أنا قبل إل حامد نزن برن طول حتى أبرر خاطو قبل خيلي أبح شعش بحال بوتاني بركة أبكابي بعد فورتو مالتي عسكرنا كلناون جبار بزعب حامد علي لهم النير بدهرو جن هل غلق نايجو عزون وق إنسلز نبرة نتها صحفتي أعاقبكو نايتهم جبار علال أي مزقكم دهر شاد شاي ورار كاب حالتات ناب كفل زينا مستر أيركون غازيت أنيا دم صحفاش إريترا كوينة ناب دهر مسمر صلاة مس مستمد دبكون يعني بشين شعاتم إتن سمانان سلستن أب كباب أو قارو كن قصاص كله كصحيف جميرة شعو حنت نيش تي تراز صحيفة إذا تراز يا أبزينا بعول تقبل الناس لزتريت قصلا تتبابعك بالخل فلما زترخ لي بأزناته أمكا نخصحيف مورال الفطر لي فلوت قد أمين سقاي هاي المريم دنقول لازم بارني رحادين إذا قلت أماي لك خمزم أولو زبلو خمزم ماسو زبلو حانت قزي مس دروسو نعمتها زي رسعو نسون حانت قزي اندي حنا قلت مسحيفو أي رسعني أساس قرمك أي صحيفني إذي أب سقاي دنقول لها أب حرشا أب بركات وافيروني رمالي تكتو وانتي أبكا أوقاري بزي بو إتي أمونغ إنجليزن تليانين زنبرة أب زنبرة اللوكينات مع تحس أو مفح فحز بالآخرين روتام الشيء نبرة أب كم زن من قصقاس مسحامد صبوق ليلا فتر مسحامد صبوق ليلا سلز فترة زسمعوا خير السين لذي سجاي دون ولا بزع حمد بقات أم هنا على الكلنا نحمد كم سلطة حبرني جيت وات وانا الميكروفون شاعات جمر شو عندي خالي زي زينا جميرة متعامة بنتي واحد مسأبيني زوجة ولا خصيح جميرة هذا كنت هاللي مزني نسو بوعدو يدكم سلز دكم عرفت لمين عرفت على كشيء أنا عبد القافلة خصيح حدير زيادة تامة بقصنا يا مجمرة قالوا نكر وازم بتكان نكر وازم مودنا حمد عبد الله تحزبال نسون ازيو نتسدرابيز سلطان كنوتات نحمد الدغيل وسفلتن سلاز نبره نسون عبي حجز كوين مالتي قال وتحدر انجليز زنبره يوسف دومبايز بال انت دا عم بيكم هونكم يوسف دومباين حمدن صاحب ابغلو كنيات سرحو نيرن ابغلو أدي تبرز بحالا بعلتي أو قراؤن نيرن إذا حبريتها ذهبون لذي إثم بقس زي أتعمل مجمرا أو قراؤن هين هجمرا خلوهم كابزيون تبقسي جميرا أتسي زقر موكم أدي تبرز شما أبو آي فلتوني سقا حجي فلتكوان أتي موبايل آي سرعني سيتي ودا اللابو الدقيقة بزعبة أتفلت نايبوا نخركب زي حاسس كوسبن زي فهم قول كؤمنين اللي نكمل خل زيارة شيء حجي كم ليش سي كم حدش تمكرو إذا عينت قدر لنا نير مالك مبزحتكم نزام إصحاف عم بيكون ما تخوني لسلاز أمن نعاني مسفحة يخون نمر الرما حدش عصابات نموسا يخون نمنقاف رؤيتهم حناسن نعبيتها زدرخن سلزخون كباخون تصبيبوزي
ኣብ ሕቶን መልሲ ማለት እዩ ሓሚድ ኢድሪስ ዓዋተ 1915 ክሳብ 1962 12 ምዕራፋት ዝሓዘለት መፅሓፍ እያ ትሕሶኣ ከዓ ኣብ ሓሙሽተ ክፍሊ ክጠቓለል ይኽእል ሓምድ ኣብ ግዜ ንእስነቱን ኣተዓባቢኡን ካልኣይ ግዜ ዕስክርና ጣልያን ዝነበሮ ተራ ሳልሳይ ኣብ መግዛእቲ እንግሊዝን ሽፍትነትን ራብዓይ ኣብ ግዜ ፌደሬሽን ምስ ኢትዮጵያ ሓምሻይ ኣብ ምጅማር ብረታዊ ቃልስን ኣብዚ ዝተጠቕሰ መድረኻት ከዓ ብሓፈሻ ተራን መንነትን ሓምድ ኣጠቓሊላ ትገልጽ እዛ መፅሓፍ ባዮግራፊ ሓቀኛ ታሪክ ናይ ሓመድ ድርስ ዓወት እያ ንዓኣ ክፅሕፍ ዘጥቆም ኩሉ ቀንዲ ሓበሬታኣ ከዓ ብሂወት ንዝረኸብክዎም መቕርቡ ኣሕዋቱ ኣዝማዱ ፈተውቱ መሻፍቱ ኣብ 1942 ስጋዕ 1950 ናብ ሓደ ናብ ዝነበረሉ እዋን ፀላእቱ ኣብ ግዜ ፌደሬሽን ዝነበሩ ኣመሓደርትን ፖሊስን ናይ ፈለማ መጋድልቱን ቃል መጠየቅ ብምክያድ እዩ ረዛን መፅሓፍ ንክትከውን ዝኽኣላ ዝተፈላለየ ስነዳት እውን ረኺበ እቲ ክፍለጥ ዘለዎ ግን ኣብ ሞያ ጋዜጣ ብዝቐሰንኮ ተመክሮ እንተዘይኮይኑ ብዛዕባ ኣፀሓሓፋ ባዮግራፊ ይኹን ኣደራርሳ መፅሓፍ ኣይተምሃርኩን ስለዚ ከመይ እንታይ ዓይነት ሜቶዶሎጂ ካቶ ተቐምካ እንታይ ከምዶ ዝበሃል ነገር ንዓይ ዝምልከተን ይኮነ ብተመክሮ እዩ ዝጥረኽዎ ጥራይ እዩ ዘጋጥመኒ ዝነበረ ብድሆታት ብዙሕ እዩ ገለ ካብኡ ንምጥቃስ ኣብቲ ፈለማ ከም ሓድሽ ጋዜጠኛ ንቓለ መጠይቅ ክካይደላ ዝተባህበትን እንቴፕ ብግቡእ ኣይተጠቐምኩላን ሓሊፈ ንዓ ሞት ናይ ኣዘንቶቲ ምስ ረኸብኩም ዘድልየኒ ሓበረታ ወስድ ድሕር ገለ ዓመታት ግን ገለ ከም ዝጎደለኒ ስለ ዝርዳእ እሞ እቲ መጀመርያ ዝሓተትኮ ከዓ ስለ ዘድልየኒ ድሕሪ 3-4 ዓመት ከይድ ሞ ሞይቱ ይፀንሐኒ እቲ ሓበሬቱ ከዓ ምስኡ ተቐቢሉ ዝፀንሕ ማለት እዩ ቋንቋ ዘይምፍላጥ ካልእ ፀገም ነይሩ ኣብዛ ናይ ሞት ናይ ኣዘንቶንቲ ምናልባት ኣንቢብኩማ እንተኾንኩም ያቆብ ኢድሪስ ዝበሃል ናራ እዩ እዚ ናራ እዚ ኣውቲስታ እዩ ነይሩ ወተሃደሪ ኣውቲስታ እዩ ከዓ ስለዚ ኣብቲ ንሓምድ ንምህዳን ኣብ ዝካየ ዝነበረ ምንቅስቓስ ንሱ ኣውቲስታ ስለ ዝነበረ ቀቅ ወይ ድማ ወዲ ዓዲ እዩ ተባሂሉ ወዲወቲ ከባቢ እዩ ተባሂሉ ሕተት ክበሃል ከሎ ኣብዚኣ ኣይወዓለ ኣብዚኣ ኣይሓደረ ከምኣ ኢልኩም መልሲ ሃቡ ዝብል ነበረ ሰብ እዩ እዚ ሰብ ድኣ ብሂወቱ ንድሕር ረኪበዮ ሲ ዝያዳ ሓበሬታ ክበኒ እዩ ዝብል እምነት ንገብኒ ነዚ ኣጋጣሚ ኣብ 1989 ንመፅናዕቲ ውፈሩ ተባሂሉ ናይ መን መፅናዕቲ እዩ ነይሩ ናይ ሓደ ናይ እብራሂም ስልጣን ክፅሓፍ ኣለዎ ተባሂሉ ሓንቲ ከዓ ናይ ሓመድ ክፅሓፍ ኣለዎ ተባሂሉ ናይ ክልቲኦም ክፅሓፍ ተባሂሉ እታ ናይ እብራሂም ስልጣን ሽማግለ ትግረ እቶም ናይ ክፍሊ ናይ ትግረ እዮም ክፅሑፍዋ ተወሲኑ ነይሩ ወዲ ሃይገት ተመዲቡላ እታ ናይ ሓመድ ከዓ ኣቐዲመ ጀሚርያ ስለ ዝነበርኩ ደቂ መስርዐ እዮም ከም ደቂ መስርዐ ክልኩ በዓል ስመሮም ማለት እዩ በዓል ስመሮም ዘለዎ ገለ ዘሎ ኩሎም ብምሉኦም በዓሉ ጀሚርዋ ስለ ዘሎ በዓሉ ክውዳእ ኣለዎ ኢሎም ተማጉቶም ለይ መደቡ ኸ እንታይ ይኹም ተባሂሉ መደብ ሰንበት ምስ ምፃሓፋሻ ነይረናት በዓልና ክንሕዛ ኢና በዕሉ ካብ መጀመርያ ስጋዕ መወዳእታ ክውዳእ ኣለዎ ተባሂለ ኣነ ከዓ ይኽሂድ ስለዚ ወዳ ሃገት ኣብ ሱዳን ነይሩ ኣነ ከዓ ካብ ሳሕል ንሱዳን ክሂድ ማለት እዩ ስለዚ እቲ ሰብኣይ እቲ ያቆብ ኢድሪስ ሱዳን ምስ ኮትኩ መጀመርያ ሰብ ዝደለኮኑ እዩ ግን ቀቂድ ምኡ ቆፅራ ገይረ ሒዘ ነይረ
ያዕቆብ ድሪስ እተን ሕልፍ ሕልፍ ኢሉ ሓደ ሓደ ኣገደስቲ የበኒ እሞ ከምቲ ዝተፀብኾ ዘይኮነስ ውዕብ ተረእኹ ትግርኛ ብልክዕ ዝዛረብ ኣዳማምፁ ኹን ገለ ኹን ካብ ብናራ ወይ ብትግረ ዝዛረቦ ብትግርኛ ዝዛረቦ ይበዝሕ ነይሩ ሕጂ ቀዳመይቲ ዝሓተት ኮ ኣቦ ያዕቆብ በጃኻ ኣባኒ ትሕግዘኒ ዲኻ ኣብዚ ትርጉም ኢለ ሕራይ ጥራይ ንስኻ ቁፀረኻ ወዲኻ ምፃእ ኣለኒ እታ ቆፀራና ናይ ሓንቲ ወርሒያ ነ ያዕቆብ ድርሽ ሰሚዕኹም ኣለኹም ሪኢኹም ኣለኹም ኣነ ቆፅራይ ወድአ ምስቶም ሰባት ተራኺበ ንስኦም ወድአ ምፅእ ብላ ኣለኹ ልክዕ ከምዚ ኣቦ የ ናፍቀ እዮ እቱ ብላ ኣለኹ ያዕቆብ ድርሽ ድንቅነ ንመይቲ ኢሎምኒ ሕሰቦ ሞ ኣነ ሰብ ዚ ካበይ ደለየ መፅስ ተቋፂርናስ ተኸሊፈ ማለት እዩ እዚ ሓደ ካብቲ ፀገማት ዘጋጥም ነበረ እዩ ካልእ ቋንቋ ዘይምፍላጥ ብትርጅማን ክተሓትት ከለኻ ከለኹ ምስልካይ ናይ ተሓተቲ የጋጥመኒ ነይሩ ኣብ ትግርኛን ኣምሓርኛን ግን ፀገማ ይነበረ ምክንያቱ ኣምሓርኛ ዝኽእሉ እውን ነይሩ ዑስማን ሎንግ ዝበሃል ምስ ሓምድ ተባይሱ ኣብቲ ኣብ መፅሓፍቲ ተቐይሱ ዘሎ ብናራ እዩ ዝዛርብ ንዕኡ ሸውዓተ ካሴት መሊእና በቲ ቋንቁ ግን እቲ ቋንቋ ንዓይ ብዙሕ ስለ ዘይርዳእኒ ግን ኣምሓርኛ ከዓ ክእል ነይሩ ኣብቲ ወፍሪ ናይ ዓስከር ናይ ጢልያን ስለ ዝነበረ ኣብ ኢትዮጵያ ከይዱ ስለ ዝነበረ ኣብኡ ኣምሓርኛ ስለ ዝከኣሎ እቲ ኣምሓርኛ ናቱ ምክኣል ንዓይ ከዓ ኣዝዩ ጠቃሚ ነይሩ ስለዚ እቲ ቋንቋ ዘይምፍላጥ ምክንያቱ ኣነስ ከምዙ ብሎ ኢልካ ሕተተለ ኢሉ ንሱ ምስ መለሸ ከዓ እንታይ ኢሉ ይብል ስለዚ እዚ ዝዓበየ ፀገም ከዓ ነሩ ዝሓራይ መካየድተኛ እናተኛ መባርዕተኛ ቋንቋ ንመዛነይ ዝኸውን መሻርፍ ኣይነበረን ሕጂ እቲ መዛነይ ዝኸውን መሻርፍ ኣይነበረን ክከለኹም ንሓደ ሲ ኣዛኒኻ ተላሊኻ ክትረኽቡ ከለካ ክትዕልሎ ከለካ እቲ ዝፈክሶ ኣነ ከምኡ ዓይነት መሻርፍ ኣይነበረን ተበገስ ጥራየ ተባሂለ ተንዝሃቡኒ ኣብ ፖርት ሱዳን ሽጋራ ገዜአን ካብ ሽጋራ ዘይሓልፋ ስለ ዝነበረ ሕጂ ኣብዚ ግን ዓብ ፀገም እዩ ከመይ ጌርካ ድኣ ተዛነዮም ነርካ እንድሕር ኮይኑ ኣቐዲመ ነቲ ታሪኮም ስለ ዝፈልጥ ኣታ ብማዕዶ እዚ ሓሰን ከራር ዝበሃል ስዚ እዩ ኢሎም ንሓደ መዓልቲ መርሃባ ሓሰን ከራር እታ ተወጋእኻ ኣብዛ ኣፍ ልብኻሲ ኣላ ዶ እታ በሰላ እብሎም ወላ እዚ ምሳና ነበረ እዩ ይብል ተወዲያ ሕጂ ተዛኒዩ ማለት እዩ ትንባኹ ሂበዮ ሽጋሩ ሂበዮ ኩሉ ማለት እዩ ብከምኡ ከዓ ትጥቀም ማለት እዩ ሕጂ ብሓፈሽኡ ግን ናይ ሻሂዶ ናይ ቡንዶ ናይ ትንባኾ ዶ ትንባኾ ዝውትር እዮም ናይ ዚ ክትሕስ ይግባአካ እዩ ክትዛኒ ምእንቲ ተዛንዮም ዘድለየካ ምንቲ ክትወስድ ካልእ ዝተጋነነ መልሲ ናይ ተሓተቲ ምስ ሓምድ ዘይወዓሉ ውዒልና ዝብሉ እቲ ዝገርመኩም እቲ ሓበሬታ ልክ ኣምፅዎ ግን ኣይዋዕሉ ቅድመናቅድመ ቅድሚ 30 ዓመት ዋላ ቅድሚ 20 ዓመት ነቲ ሓበሬታ ረኪቦም ኣለዉ ንሳቶም ዋላ እኳ ምስኦም ምስኡ ኣይወዓሉ ግን ነቲ ሓበሬታ ቅድመይ ስለ ዝፈለጥዎ ልክዕ ይኸውን ግን ከዓ ኣይወዕሉ ሕጂ ንዓይ ኣጠራጥረኒ ንዓይ ስለ ዘጠራጥረኒ ነቲ ዝሓሰት ኮ ገዲፈ ካልእ ሰብ ንዓ ነታ ፍፃሚ ዝፈልጥ ክደሊ ላዕሊ እንታሓትን ይብል ዘይነበሩ ነርና ዝብሉ ዘቆናፅቡ ዘይ ዘሎ ሓምድ ዝብሉ እዚኦም የጋጥሙ ነሮም እዚ ሕጂ ኣብዚ ነዚ ጉዳይ እዚ ንክትእርም መዓት ፀገም እዩ ሃልኪ ይሓትት ምክንያቱ ኣብ ደቂ ኣምሓረ ዝሓትት ኮ እዚ ነታ ሕቶ እቲኣ ዝምልሽ ኣብ ከረን ንሕድለሎ ኣሎ ኮይኑ ንከረን ክከይድ ኣለኒ በቕለይ ተወጥሐ ከይድ ተኣድጊ ማለት እዩ ብዛዕባ ሓምድ ብዙሕን ፅፁይ ናፍልጦ ዝነበሮም ዝነፀጉን እውን ነይሩ ክድክድ ስ ኣባል ናይ ህዝባ ጉንባርካ ክስልየና ኢኻ መፅ ሓርቲ ውድብና ከማ ናይ ፍቅድ ንህዝባዊ ጉንባር መልሲ ክድ
ከትካይ ማብጎዞም ማይ ዘስቲው ሰባት አጋጥሞም ሐደሞ ደስካህ ማንክሬ ካይደልኒል ኦ ታዝክልክመኒ ምስተ ናይቶም ተቋምቲ ውድባት ስለዝነበር ናይቶም ካልኦት ውድባት አባላት ስለዝነበሩ አንተ ትገለገንም ኩልኩም ነምብ ንምጥቃሶም እንታይ ኣብቲ መፅሓፍ ገለጥ ረእሲዮም ስለዘልኩስ ዳሓኒ ሕጂ ስለ ጠቀስናዮም ሓይሽ ናይ ግዜ ሕፅረት ኣብ ምድብ ስራሕኻ ኩልና ከም ንገብሮ ናይ መንግስቲ ስራሕ ከተወንዝፍ ሕልናኻ ስለ ዘየፍቅደልካ ዋላ ኣብቲ ስርፊ ግዜኻ ዝያዳ ሚዛን ንዕለታዊ ስራሕኻ ስለ ትህቦ ግዜ ኣይሓፅረኒ ነይሩ ሕጂ ኣብዚ ተወሳኒ ግዜ እዚ ግዜ ኣብ ምስቲ ስራሕኻ ኣይቃዱን እዩ ኣነ እምበሺ ነዛ መፅሓፍ እዚኣ ክንውድእ ክውድእ ኢለ ካብ ዜና ናብ ኤርላይንስ ቀይረ ኤርላይንስ ቀደም ሰርሕ ስለ ዝነበርኩ ኤርላይንስ ድለ ይደልዩ ኣለዎ ተባሂሉ ጨጋዕ ይደልካ ኣሎ ተባሂለ ቀይደ ቀይረ ቀንዲ ዕላማይ መቀየርየ ነዛ መፅሓፍ ንክውድእ እዩ ስጋዕ ክንደይ ሳቀያ ንሕሰቡ ካብ 92 ዝለኩም ዘለኹ እዚ ካልእ ምርሳዕ ዝጀመርኮ ዝሓሰብኮን ካልኡን ዝጀመርካ ዝሓሰብካ ትርስእ ሓንቲ ፅብቕ ጥላቃል መሰጋገር ትረክብ ሞ ንዓእውን ትርሳዕ እቲ ግደፎ ሞቲ ሓደ ሙሉእ ፓራግራፍ ሞ ንግደፎ ሓደሓደ ግዜ ሓደ ፓራግራፍ ንክፅሕፍ ንሓደ ሕጥቦ ፅሑፍ ንክፅሕፍ ሰሙን ትወስደልካ እዩ ምክንያቱ ምስቲ ዝሓለፈን ምስቲ ዝመፅን ከተተኣሳስር ትደልየ ንኻ ነተን ቃላት ስለዚ ናይ ምርሳዕ ከዓ ኣማዕቢለ ድ ወዲ ሰብኣ ኮይኑ እየ መስለኒ ከምኡ ኮይኑ ካልእ እውን ለይቲ ክሰርሐ ዝፈታኒ ሰብ ምስ ደቀሰ ኩሉ ሰዓት 3ለስተ ፈረቓ ንኣርባዕተ ትስእ ስቂለ ይቐፅል ወግሒ ድ ኣይ ወግሓንከ ይፈለጡ ከለኹ ቁርሲ ይርሳዕ ምሳዕ ይርሳዕ ምሳዕ ይርሳዕ እዚ ከዓ ሓደ ዓብ ፀገም ነሩ ንዓይ ማለት እዩ ምርሳዕ ከዓ ኮም መዓት ግዜ ትፋልቅ ዓባይ ብድሆ ዝገጠመትኒ ንሓምት ካብ ሽፍታ ናብ ገድሊ ከመይ ኢሉ ተሰጋጊሩ እቲ ነጥቦ መቀይሮ ናቱሲ ከመይ እዩ ነዚኣ ክሓስብ ዓመታት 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 ሓሊፉ ሽፍታ ይክብለኩም ውዒለስ እንደገና ከዓ ተጋዳላይ ትብ መላግቦ ሲኢን ኣላ ነዚኣ ክደሊ ንከምዚ ዓይነት ንከምዚ ከሰጋግረኒ ዝኽእል ኣብ ኣርካይቭ ከይደ ብዛዕባ እቲ ምድር ናይ ሽፍትነት ዝሓለፈ ንዕኡ ከንብብ ጀሚር ንብብ ዕረፍቲ ኣወሲደ ኣብ መወዳእታ ድሓን እቶ ናይ ፖሊስ ኮሚሳር ዝነበረ ኮሎኔል ክራክነን ዝብልዎ ብዛዕባ ሓምድ ዝፀሓፎ 6 ገፅ ርክብ በቃ ሓፍ ኢለ ከይደ ኮፕ ክገብራ ይፍቀደለይ ድለ ኮፕ ጌርያ ሓፍ ተወዲኣ ተላጊባትለይ ድሕሪኡ ዳርጋ ወዲአ ኢለ ኣብ መደምደም ዝመፅ እዚ 2002 ድ ገለይ 2002 ሕጂ ወዲአ እየ እዚኣ ቋዕቋዓ ተረክበ ትብል ስለዚ ንሱ መንነት ናይ ሓምድ ካብዚ ኣብዚ መፅሓፍ ተገሊፁ ዘሎ እቲ ዝሓየለ ዝገለፀ ክራክኒ ዘይፀዓት ፕሮ ኢብራሂም ስልጣን ምኳኑ ናይ ፖለቲካ ይፍርሐ ምኳኑ በቲ ስርዓት ይረዳእካ እዩ ሓመድ ቅድመ ኩነት ከም ዝሃቦ ኣነ ምሕረት ክኣቱን ንሕርዳኦ ኮይነ መጀመርያ ኣብዚ 3 ወርሒ ኣብዚ ቦታ እዚ ሰላም ክሰፍን ኣለዎ ዝበለ ኩሉ እቲ መሰጋግር መድረክ ኣብኡ መፅ በዓል ዓሊ ረዳይ ዝበሃሉ ስኻትኩም ሸየጥ ሃገር ኢሉ ሴፉ ከም ዝመዘዘሎም ዝከራክነል የምፅኦ እዚ እንግሊዝ ትገብርዎ ዘለኹም ኣብ ዕሊ ህዝቢ ኤርትራ ህዝቢ ዓለም ክኩዕበኩም እዩ እንታይ በድል እዩ ህዝቢ ኤርትራ ኢሉ ዝዛረብ ኣብ 1951 ንሱ እዩ እምበር ናይ መጀመርያ ብዛዕባ ፖለቲካ ዝሓስብ ክትብል ትኽእል ሓደ እቲ ባእሲ መበገስ ናይቲ ናይ ሽፍትነት ናይ ሓመድ ምስ ሓደ ሚስተር ዶዶ ዝበሃል ኮመሳርያት ውን ኣሎ በቲ ናይ ሽዑ ዝፀዋዓ ምስኡ ምስ ተወራፈጡ እዩ ብሮቱ መንጢልዎ ኮይሉ ብኣቢሉ ሸፊቱ ስለዚ እንግሊዝ ክሪኦም ኣይደልዩ ነይሩ ነቲ ኮሚሽነር ከዓኒ
ብዛዕባ ናይ ሓምት ፅቡቅ ገይሩ ሽዱሽተ ገፅ ስለ ዝፀሓፈ ንዓይ መሰጋገሪ ኮይናህኒ ነዛ ሓያል ነዛ መፅሓፍ ከዓ ክተበርትዓን ከተሕያን ክኢላ ማለት እዩ እዚኣ እታ ዝዓበየት ቡድ ንዓይ እዘየ ዘጥፋኣትለይ ኣዝያ ዘቃፅለትለይ እንታይ ገይረ እየ ክሰጋገር ዝኾነ ሰብ ከዓኒ ብዛዕባኣ ዝከታተል ከዓ ሽፍታ እዩ ይበሃል ስለ ዝነበረ ሽፍታ ምዳ እዚ ሽፍታ እዩ ብዓሚ ፅሕፍ ኣለ ብዛዕባና እዘ ፅሕፍ ዝበሉን ኣሎ ሽፍታ ኮ እዩ እዚ ኣነስ ጀሚር ኣለኹ ኣነስ እንደ ሞ ከምዚ ናይ በዓል ሮቢን ሁድ ካ ክትቆርቦ ካብዚ ሕቶታት ካብዚ ሕቶታት ክልግስ ኢለሲ ብዙሕ ዛባ ዝመሉእ እዋናት ነይሩ ንሓምዚ ልዕሊቲ ዝግብኦ ጠፍጢፍካ ጠፋጢፍካ ጅግና ኣምሲልካዮ ኣለካ ዝብሉ ንከ ኣጋጢሞምኒ ምናልባት ንታሪኹ ከህስስ ይኽእል እዩ ንዝብሎ ፍፃሜታት እንተዘጉደለሉ ከምኡ መሰለ ንኣብነት ናይ ሽፍትነት ሂወቱ ኣነ ግን ብዛዕባ ፅቡቕን ሕማቑን ኣይናሕሰኩሉን ብሓፂሩ ከዓ ፈለጡ ዝበሎ ጥራየ ኢለ እቶም ዝፈልጥዎ እቶም ፅራእቱ ዝበሎ ኢለ እቶም ፎቶቱ ዝበሎ ኢለ እቶም ምስኡ ዝነበሩ ዝበሎ ኢለ እምበር ኣነ ብዛዕባ ወላሓንቲ ዝደረኩ በዚሑ ኢለ ዝገደፍኮ ፅቡቅ ግን ክህሉ ይኽእል እዩ ሕጂ እንታይ እቲ ፅቡቅ ኢልና ከምኡ ኢልኩም ሕቶታት ካባሂቶም ፅ ምክንያቱ ዝፀበቀ ሰኣት እዩ ዘሎ ስለዚ ጠፍጢፈ ጠፋጢፈ ጅግና ይፈጥርኩን ኣነ ብሳላ ብልሑ ንቕሓቱን ቁራፅነቱን ኣብቲ ናይቲ እዋን ፖለቲካዊ ሃቦ ተፈጢሩ ቀዳመይቲ ጥኢት ክትኩስ ስክኢል እዩ ካልኦት ኮ ቅድሞዎም ክኣሉ ኣይቀድሞዎም ግን ንሳ ትዕድልቲ ናይ ሓምድ ጥራያ ኣነ ናቱ የህብ እዮም ነታ መፅሓፍ ዘለቕለቕ ዘይትብሎ ማዕቆኑ ገይረ የ ሰፊ እያ ብዙሓት ሰባት ከዓ ነዚ ሕቡእን ዘይንፅርን ዝነበረ ታሪክ ስለ ዘፋለጥቀና ተሓቢና ዓጊብና ዝብሉን ኣለዉ ምሳልሳይ ኣካል ዝመፀና ሓበሬታ እውን ኣሎ ምናልባት ሕጂ ኣብቲ መፅሓፍ ስለ ዘይተፃሓፈ ንኣኹም ንኣኹ ፍጠል ጥቕስ ዘብሎ ዘለኹ ገለ ሰባት እዚ ኣብ ዘበነ ተጋድሎ ሓርነት ኤርትራ ክንፈልጦ ዝግባአና ታሪክ እዩ ነይሩ ሕጂ ግን ሳላኻ እሞ ከዓ ኣባል ህዝባዊ ግንባር ክፅሓፍ ክትርኢ ዘግርም እዩ ብማለት ኣተሓሳስቦኦም ዝቀየሩን ኣድናቆቶምን ዕግበቶምን ዝገልፅ ኣለዎ ኣነ እውን ዕግበተይ ወሰን የብሉን ብዛዕባ ትሕዝቶ ዝምልከት ፍርዲ ናትኩም እዩ ኣነ ግን ከይወዳ ኣኹዋ ከይመውት ወይ እውን ብዘጋጠመኒ ሕማም ዓይኒ ከይዓውር እፈርሕ ነይረ ኣይ ከም ዝፈራሕኩን እንሆ ከይሞትኩን ከይዓወርኩን ተሓቲማስ ንዛተየላ ኣለና ዕግበተይ ከዓ ንሳ ጥራየ ሰላሳን ሓሙሽተን ዓመት ዝወሰደት መፅሓፍ እንታይ ዝበለ ዓቕሊ እዩ ከዓ ዝብሉ ሰብ ኣሎ ንነብሰይ በዕለይ ክፈርዳ ኣዝየ ሸግረኒ ኮይኑ እምበር ሓቂ እዩ ክብል ይኽእል እየ እንዳ ሓንሳብ እኳ ንዓይ እውን ናብ ካልእ ወይ ናብ ልእምነት ከይተሰጋግረኒ እታ ዓቕሊ ተፍርሐኒ እያ ነይራ ነዛ መፅሓፍ ክፀሕፍ ድቦላ ያ ወዲቁኒ 35 ዓመት ክወስደለዩ ኢለ ሓስበ የፈልጥን ሳላ ዓቕሊ ግን ተወዲዩ 35 ዓመት ነዊሕ ብልክዕ ፍርቅ ዕድመ እዩ ምናልባት ከምቲ ደጋጊመ ዝብሎ ኣጋኒንካ ኢንሳይክሎፔድያ መዝገበ ቃላት ወይ መፅሓፍ ቅዱስ ቁርኣን ጥራይ ይኹንዱ ዓመታት ክወስድ ዝኽእል ብዝኾነ ንዝመደብኮ ነገር ብዓቕሊ ይሕዞ እየ ንዘጋጠመ ድብንደሆውን ብዓቕሊ ይሓልፎ እየ ክፍለጥ ዘለዎ ኣብቲ ዝሓለፈ 35 ዓመት ለይትን መዓልትን ቁኒን ይብል ነይረ ማለት ግን ኣይኮነን